መንገድ የዘረጉ ብንደሰት ደስታችንን በጋራ የምናጣጥምበት ምቹ ሁኔታ የፈጠሩ ቢቸግረን የምንረዳዳባቸው ብንቀያየም የምንታረቅባቸው እንግዶች ብንሆንም ሆነ እንግዶች ሲመጡብን ተከብረን የምንስተናገድባቸውና እኛም አክብረን የምንቀበልባቸው በሁላችንም ልቦና ከልጅነት እስከ እውቀት ተጽፈው አብረውን የኖሩና ያሉ የፍቅር መሰረቶቻችን ናቸው። ዳይቡሽ ስሜ ሴሳት አደለ ይባላል። ስዳማ ባህልን ላስተዋውቃችሁ ነው። እዚህ ጋር እየተናጠ ያለ ወተት አለ። እዚህ ጋር እየፈጨች ነው፣ ውስጥም እያበሰለች ነው። እዚህ ጋር ደግሞ የሚወቀጥ አለ፣ እንዲሁም ብዙ ነገሮች አሉ። እዚህ ብጤ አለ። እዚህ ጋር ደግሞ በሲዳማ በአማራ ቬቫጬስ እንደሚባለው የሲዳማ ዱባንቾ ተብሏል፣ ለእናቶች የሚታጠኑት እንደዛውም። እዚህ ጋር የሚሰራውን እዚህ ጋር የበሰለ ምግብ አሳያቸዋለሁ። ይሄኛው ቡርሳሜ ወይ ሻፌታ ነው የሚባለው፣ የሲዳማ ዋና መጠሪያም ምልክትም እንዲሁም የማንነታችን መገለጫ ነው። እዚህ ጋር ያለው ጩካሜ አለ። ጩካሜ ማለት በደንብ ቅቤ የማይበዛው ለተለያየ ፕሮግራሞች ቅቤ ስለማይበዛው በየቀኑ መጠቀም የምንችለው ምግብ ነው። እዚህ ጋር ገሬሬ አለ። ገሬሬ ማለት ወተት የሚቀመጥበት ነው። ይሄኛውም ጉጉዶ አለ። ጉጉዶ ላይም ወተት ይቀመጣል። እንዲሁም እዚህ ጋር በሆሄ ተብሎ አለ። በሆሄ ማለት በደንብ ምንም ቅቤ ሽታ ለሽታ ብቻ የሚደረግ ነው። እሱም ሁል ጊዜ የምንጠቀመው ነው። እዚህ ጋር ኤሌንቶ አለ። እዚህ ጋር ቅል ነው የሚባለው፣ ቆንቾ ነው የሚባለው በሲዳምኛ። ይሄም ወተት የሚቀመጥበት ነው። ይሄ ደግሞ ገንፎ ነው። እዚህ ጋር ደግሞ ቢጤ ነው የሚባለው። ቢጤ ማለት እንደ ስንቅ ማለት ነው። ሌላ ሩቅ አገር የሚሄድ ሰው ቢጤ ይዞ ነው የሚሄደው በሲዳማ ባህል። እንዲህ አይነት ፌስቲቫሎች ብዙ ጊዜ ቢዘጋጅ በአመት አንዴ ከሚሆን በአመት ወይ አራቴ ወይ ስድስቴ ቢሆን የበለጠ ባህልን ማስተዋወቅ እንችላለን ብዬ እናገራለሁ። አመሰግናለሁ። ይህ ቡነቀላ ነው የሚባል። ቡነቀላ ማለት የሚነከረው ማለት ነው። ለአባ ገዳዎች፣ ለትልልቅ እንግዶች የሚቀርብ ነው ማለት ነው። በኦሮሞ ባህል ለትልቅ እንግዳና ክብር ላላቸው ሰዎች ነው የሚዘጋጀው። በመላ ኦሮሚያ ላይ ይዘጋጃል። በብዛት ግን ቦረናና ጉጂ ላይ ነው በብዛት። በሁሉም ኦሮሚያ ላይ ይታወቃል። ይሄ ገንፎ ነው። ያው ገንፎ ከገብስ ነው የሚዘጋጀው። ከዛ ቅቤ ይደረግበታል። ለወለዱ ሴቶች እናቶች ጠጋኝ ምግብ ስለሆነ ይበላል ማለት ነው። ይሄ ፎንጂዳ ይባላል። ፎንጂዳ ማለት ጥሬ ስጋ ማለት ነው። ያው ይታወቃል፣ ኦሮሚያ ትታወቃለች። በስነ ስርዓት ተፈትጎ በስነ ስርዓት ከተፈጨ በኋላ ኩፍ ተደርጎ ይጋገራል። እንደዚህ ተደርጎ ይጋገርና ከተጋገረ በኋላ ቅቤ ውስጥ ነው የሚነከ ቅቤና በርበሬ ጋር ይነከራል፣ ይበላል ማለት ነው። አዎ ይሄ መርመሬ ነው የሚባለው። መርመሬ ማለት ስንዴ ነው። ከስንዴ ነው የሚዘጋጀው። እንደዛው ተፈትጎ ከተፈጨ በኋላ እንደዚህ ይድበለበላል። በጣም ተድበልብሎ ከበሰለ በኋላ ምጣድ ላይ በቅቤ ነው የምነከረው። ያው የኦሮሞ ባህል ምግብ ቅቤ ያልነካው ምንም አይኖርም። እዚህ ላይ አይብ ወይም እንትን ነው የሚፈሰው እርጎ። ከዛ ቅቤ ላው ላይ በደንብ ተጨምሮ ለክብር እንግዳ የሚቀርብ በብዛት የምታወቀው በወለጋ አካባቢ ነው። ከሌሎች ብሔር ብሔረሰቦች ቱባ ባህላቸውን ያወቅኩት ነገር አለ። የእኛም ደግሞ እነሱ እንዲያውቁ የማያውቁት የእኛም ባህል የኦሮሚያን ቱባ ባህል እንዲያውቁ እዚህ አምጥተን ቱባ ባህላችንን በምግቡን በተለያዩ ነገሮች ማስተዋወቃችን ለአንድነታችን በጣም ጥሩ ነው እላለሁ። ለኢትዮጵያ አንድነታችን በጣም ደስ ይላል።
ዛሬ እዚህ 15ኛው የከተማ ካፌ ባህል ፌስቲቫል ላይ የተገኘ ነው። የአማራ ክልልን ባህል ይዘን ነው እዚህ የተገኘ ነው። እንግዲህ የአማራ ክልል ባህልን ይዘን እዚህ ስንቀርብ በአማራ ክልል ውስጥ የሚገኙ ባህላዊ ምግቦች፣ ባህላዊ አልባሳት፣ ባህላዊ ትርኢቶች፣ የመንደር አሰራር፣ የገበያ ስርዓት እና አጠቃላይ በአማራ ክልል ውስጥ ያሉ የመገልገያ ቁሳቁሶችን ጭምር ይዘን ቀርበናል። ለጎብኚዎቻችን ክፍት አድርገን ይሄው እስካሁን ሰዓት ድረስ ሲጎበኝ ቆይቷል። እዚህ ጋር እንደምትመለከቱት የባህል ምግብ ያለበት ቦታ ነው አሁን የምትገኙት። ይሄ ነጭ ጤፍ እንጀራ ነው። ከጎን የቀይ ጤፍ እንጀራ አለ። ይሄ በጎጃምና በሰሜን ሸዋ ምንጃር አካባቢ በብዛት የሚገኝ ነው። እዛ ጋር እንደምትመለከቱት አነባበሮ ወይም ደግሞ አይነበጎ ብለን በአንድ በኩል ብቻ አነባብረ ሆነ የምናገኘው እዚህ ጋር ቂጣ አለ ወይም ጥረሾ እንለዋለን። አባቶቻችን ወደ ሩቅ መንገድ ሲሄዱ ስለማይበላሽ ደረቅ ስለሆነ እሱን ይዘው ይሄዳሉ፣ ለስንቅነት ይጠቀሙበታል። እንደዚህ አይነት የባህል ፌስቲቫሎች ወይም ደግሞ የባህል ትውቆች የእርስ በርስ ግንኙነታችን በደንብ ያጠብቃሉ። ምክንያቱም አንዱ ክልል ከሌላው ክልል ባህል ተወራራሽ ነው።